ያወቅ ጊዜ አልወሰደባቸውም ነበር የቀድሞ ቀኝ ገዢዎች በሀጉሪቱ የውስጥ ጉዳይ የአንበልነት ሚና ይዘው ማብኳት መጀመራቸው ደግሞ የአፍሪካ አንድነት ድርጅትን ለመጸነስ የዘርፍሬ ሆኗል ቀዳማዊ ኃይለ ስላሴ ሊዮፖርድ ሴንጎር ሀቢብ ጆሞ ኬንያታ ኳሜ ኑክሩማህና ሌሎች ቀደምት የነጻነት አባቶች በሀገራት የውስጥ ጉዳይ ጣልቃ የማይገባ የውጭ ጣልቃ ገብነትን የሚመክት ስለራሱ በራሱ የሚቆም ህብረትን አቆሙ አበባ ላይ የአፍሪካ አንድነት ድርጅትን እውን አደረጉት ድርጅቱ እስከ ህብረት በዘለቀው ረዥም ጉዞ ለአፍሪካዊ ችግር አፍሪካዊ መፍትሄን አልፋና ኦሜጋ የማዕዘን ራስ ድንጋዩ የፍልስፍናው አስኳል አድርጎታል በአዲስ አበባ ዩኒቨርሲቲ የአፍሪካ ጉዳዮች ተመራማሪው ዶክተር ሳሙኤል ተፈራ ይናገራሉ ለአፍሪካውያን ትልቅ ድል ኢትዮጵያ ማለት አሁን በቀድሞም ነበረች አፍሪካ ህዝቦች ለነጻነት እንዲታከሉ ፋና ወጌ ነበረች ጠንካራ ህዝቦች ያሏት አለምን ኢንፍሉዌንስ ያደረጉ ታግሎ ማሸነፍ እንደሚቻል ቅኝ ገዥነትን ድህነትን ማሸነፍ እንደሚቻል ያበሰሩ ህዝቦች አባቶች እናቶች የነበሩን ታላቅ ህዝቦች ነን በዚህ በህዳሴ በታላቁ የኢትዮጵያ ህዳሴ ግድብ ምክንያት እና በተፈጠረው እንደዚህ ክርክር መሰረት ደግሞ በተለይም ትናንትና በነበረው የተወበቱ መንግስታት የተሰጠው ምክር ቤት ቆይታ ደግሞ ኢትዮጵያ ዳግም የአፍሪካ ህብረት ጭንቅላቱና የደፋው ዘርድ እንደሆነችን ያሳየችው 960 የአፍሪካውያን የነጻነት ዓመት በመባል ይታወቃል በርካታ የአፍሪካ ሀገራት በአመቱ ነፃነታቸውን አውጇዋል በዛው ዓመት ደግሞ የአፍሪካ አንድነት ድርጅት መመስረት ችሏል በርካታ የአፍሪካ ሀገራት ነፃ ከወጡ በኋላ የራሳቸውን ጉዳይ በራሳቸው እንደሚወስኑ ያስቡ ነበር ይሁንና ግን በኮንጎ የተነሳው ቀውስ በተለይም የካታንጋ የመገንጠል እንቅስቃሴ ህልማቸው አደጋ እንደተጋረጠበት ነበር ያረዳቸው በተለይም በጉዳዩ ላይ ዩናይትድ ስቴትስ ቤልጅየምና ብሪታንያ መግባታቸው ጉዳዩን እንዳወሳሰበው ነው የተነገረው ከዛ በመለስ ግን የቀዳማይ ኃይለስላሴ መንግስት የሰላም አስከባሪ ኃይል ወደ ካታንጋ ልኮ ነበር ጆሞ ኬንያታ ደግሞ የሰላም ማዕቀፍ በማዘጋጀት ጉዳዩን አፍሪካዊ መፍትሄ ለመስጠት ሞክረው ነበር የአፍሪካ አንድነት ድርጅት ከዚህ እውነት በኋላ ለአፍሪካውያን ችግር አፍሪካዊ መፍትሄን ማጽናቱ በስፋት ይነገርለታል የኢትዮጵያ ድል ብቻ አይደለም ወይም ኢትዮጵያና ህዝቦቿ የኛ ድል ብቻ አይደለም እንደዛ አድርጌ አይደለም መልማት ፈልጎ ብዙ መሰናክሎችን አልፎ ውጤታማ መሆን መቻልን ያሳየ ስለሆነ የሁሉም በዚህ ሂደት ውስጥ ለመጓዝ የተዘጋጁ ሀገራት ወይም በዚህ ሂደት ውስጥ ያሉ ሀገራትን ድል ነው ብዬ ነው ኢትዮጵያ ያሸነፈችው ግድቡን መገደብ ስትጀምርና ግድቡን መገንባት የኢትዮጵያ የራሷ ብቻ ፕሮጀክት ሳይሆን የሌሎቹም ፕሮጀክት እንደሆነ የቀጣናዊ ፕሮጀክት እንደሆነ ይፋ ያደረገች ጊዜ በጸጥታው ምክር ቤት በውሃ መስኑና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አፍሪካ ማማ ላይ ካስቀመጠው ንግግራቸው በዘለለ ከኒውዮርክ የጸጥታው ምክር ቤት አዲስ አበባ ሳር ቤት ላይ ከከተመው የህብረቱ ቢሮ ከመለስ ሙግት ባሻገር ዛሬም ኢትዮጵያ ለመሪህ የቆመች የአፍሪካ ቀንዲል ለአፍሪካዊ መፍትሄ ታመነች መሆኗን አስመስክሯል አፍሪካዊነት ወደ ቦታው ተመልሷል ክብር አግኝቷል በራሳችን ችግሮችን መፍታት እንችላለን ብለን እንድናስብ ሆነናል ይሄ ማለት ደግሞ ሌሎችን ወደዱም ጠሉ በጊዜ ሂደት ይህንን እንዲያከብሩ እንዲሆኑ ይቀደዳሉ ትናንትም የተንጸባረቀው እሱ በጣም እንደም የግብፅና የሱዳንን አቋም ደግፈው የአረብ ሊግን አቋም በቱኒዚያ በኩል የቀረበውን አቋም ደግፈው ኢትዮጵያ መንግስት ላይ ጫና ያደርጋሉ ተብለው የተጠበቁ ተለዋጭ የምክር ቤት አባል ሀገራትንም ጨምሮ የሚገርም አስተያየት ነው ሲሰጡ የነበሩት የሚኒስትሩ የጸጥታው ምክር ቤት ቆይታ በመር በመቆምና ለመር የታመነች ኢትዮጵያ ቀደምት የአፍሪካ ባቶች የተዋደቁለትን ህልም እውን የሆነበት አለም አሜን ብሎ መቀበሉም የታየበት ሆኗል